ሰላም ክብሯን የቪዲዮችን ተከታታዮች፣ በዚህኛው የቲቶሪያል ክፍል የምናየው በባለፈው በቀጠለ አናሊሲስ ፓርት ይሆናል ማለት ነው። በባለፈው ክላስ አናላይዝ አድርገን ሆነ ቆም ነው አናላይዝ አድርገን ሞመንት፣ ሺር፣ አግዣል፣ ዲፍሌክሽን እያየን ነበረ። በዚህኛው ፓርት ደግሞ ሌላው የአናሊሲስ ሪዛልት ኦር ሪፖርት የሆነውን ለፋውንዴሽን ዲዛይን የምንጠቀመውን ዳታ እንዴት እንደምናወጣ እናያለን። ፕላስ እንዴት ዲዛይን እንደምናደርገው በኤክሴል ቴምፕሌት እናያለን ማለት ነው። ሶ ጀስት የጆይንት አውትፑት ለማውጣት መጀመሪያ ለምሳሌ ጆይንት ወይም ቤዛችን ላይ እንሄዳለን። ሶ እዚህ ቤዛችን ላይ እነኚህ ጆይንቶች ላይ ኮለን አለን። ያ ማለት ፋውንዴሽን ኦር ፉቲንግ ይኖረኛል ማለት ነው። ሶ እዚች ፓርት ላይ ያለችዋን አግዣል ሎድ ማውጣት ይኖርብናል ማለት ነው። ዲዛይን ለማድረግ ፕላስ ሞመንት ኤክስ እና ሞመንት ዋይንም ማውጣት ይኖርብናል ማለት ነው። ሶ እሱን ለማውጣት ጀስት ዲስፕሌይ ውስጥ ሄደን ሾ ቴብል የሚል አለ። ሾ ቴብል እንላለን። ሶ ሾ ቴብል ላይ ከሄደን በኋላ እዚች አናሊሲስ ሪዛልት የምትላለች እሷን እንትኗን ከፍተን ሶ እዚህ ራን ኢንፎርሜሽን ጆይንት ምናምን ይላል። ያው እኛ እዚህ ጋር ጆይንቶቹን ስለሆነ የተጠቀም ነው ያው ጆይንቶች ላይ ስላለ ፓዱ ወይም ደግሞ ፉቲንጉ ጆይንት አውትፑት የሚለውን ከፍታለን። እዛ ውስጥ ከፍተን የምንፈልገው ለዚህ ሪያክሽን ነው። ስለዚህ ሪያክሽን ላይ እንሄዳለን። ሪያክሽን ላይ ከሄድን በኋላ ጆይንት ሪያክሽን ምትለዋል ማርክ መደረጓል ቼክ ማድረግ አለብን። ጆይንት ሪያክሽን ምትለዋል ማርክ ካረግን በኋላ ኦኬ እንላለን። ይሄ ቴብል ይመጣል። በዚህ ቴብል መሰረት ቤዝ ላይ ያሉትን ስቶሪውን ካያችሁት ቤዝ ይላል። ቤዝ ላይ ያሉትን አግዣል ሎዶች ማውጣት ይኖርብናል ማለት ነው። ፕላስ እኔ የፈልገው በአውትፑት ጊዜ በዴድ በላይፍ ምናምን ሲሆን እኔ የፈልገው በኮምቢኔሽን ስለሆነ ወደ ኮምቢኔሽን መለወጥ አለብኝ። እኔ ለምሳሌ በአልቲሜት እንፈልግ ከሆነ ጀስት እዚህ ጋር መጥቼ አልቲሜት ላይ አደርጋለሁ ማለት ነው። በድሮ ቢሴስ ያው በአልቲሜት ብንሰራው ችግር የለም። በአዲሱ ቢሴስ ግን ሰርቪሲቢሊቲም አልቲሜትም ያስፈልጋል ማለት ነው ዲዛይን ለማድረግ። ሶ ለምሳሌ እኔ አሳያቸዋለሁ በሁለቱም ኬዝ። እኔ በአልቲሜት ለምሳሌ በአሁኑ በአልቲሜት ባደርገው እዚህ ጋር የምታዩት 19 ኮለን አለኝ ማለት ነው፣ ሙሉን ካያችሁት። ሌላው የማልፈልጋቸውን ፖይንቶች ላጥፋቸው። ለምሳሌ እዚህ ሁለት ሌብል አለ፣ ሌብልም ዩኒክ ኔም አለ። ከሁለት አንዱ ነው ግዴታ መኖር ያለበት፣ ምክንያቱም ግዴታ ከሁለት አንዱ መኖር አለበት፣ ወይ ዩኒክ ኔም ወይ ሌብል። ያለበለዚያ እዚህ ጋር የምናየው ለምሳሌ ቤዝ ዋን የምትለዋ የየትኛዋ ፓርት እንደሆነች ለመለየት ግዴታ ከሁለት አንዱ ሊኖረኝ ይገባል። ፎርማት ፊልተር ውስጥ ገብቼ ፎርማት ቴብል ለምሳሌ እኔ ሌብሉ ይቀመጥልኝ ዩኒክ ኔሙን ላጥፋ ካልኩ ዩኒክ ኔሙን አንማርክ አረጋለሁ። ሌላው አውትፑት ኬዝ ያው አልቲሜት ስለሆነ እሱ ይቀመጥ። ሌላው ኬዝ ታይፕ አልፈልግም፣ ይህንንም አልፈልግም። ሌላው ከፎርስ ዳይሬክሽኖች ፈልገው ዱቱ ግራቪቲ ወደታች ወይም ግራቪቲ ሎዱን ስለሆነ ኤፍ ዜድ ነው። ኤፍ ኤክስ እና ኤፍ ዋይ ያስፈልገኝም ኤፍ ዜድ ነው። ከሞመንት ደግሞ ያው ሞመንት ኤክስ እና ሞመንት ዋይ ያስፈልገኛል፣ ሞመንት ዜድ አያስፈልገኝም ለፋውንዴሽኑ። እነሱን አጠፋለሁ። ሶ ጀስት ኦኬ ስለው እንደምታዩት ስቶሪ ሌቭል አውትፑት ኬዝ ኤፍ ዜድ ኤም ኤክስ እና ኤም ዋይ ይኖረኛል ማለት ነው። ሶ በዚህ መልክ እናስቀምጣለን ማለት ነው። ሌላው ፋውንዴሽን ዲዛይን ሲሰራ ያው ከስራው አንጻር ካየነው ለምሳሌ እዚህ ጋር ካያችሁት 19 ኮለን አለ ይላል። እዚህ ጋር ቅድም እንዳሳየኋችሁ ታች 19 ኮለን አለ ይላል። ሶ ለ19 ኮለን ዲዛይን ብዙ ጊዜ አይሰራም፣ ምክንያቱም ግሩፕ አድርገን ጊዜ ለመቆጠብ ግሩፕ አድርገን በግሩፒንግ ሲስተም ነው ፋውንዴሽን ዲዛይን የሚደረገው። ወይ ለአምስቱ ኦር ለአራቱ ዲዛይን አድርገን ለገቨርኒንጋቸው ለሁሉም ሬንፎርስመንት እንጠቀማለን ማለት ነው። እንዴት ግሩፕ እንደሚደረግ አሳያችኋለሁ። ግን ያው ለየብቻ መስራት ይቻላል፣ ጊዜ ይፈጃል እንጂ ኢኮኖሚካልም ያው ሴፍ ነን በዛኛው ሜትር በግሩፒንጉ ግን ያው የሚነሳው ጥያቄ ኢኮኖሚካል ላይ ነው። ሶ ከሰዓት አኳያ ነው ግሩፒንግ ሲስተም የምንጠቀመው። ግን ለሁሉም የምንጠቀም ከሆነ ለሁሉም ፉቲንግ አንድ በአንድ ዲዛይን የምንሰራ ከሆነ ሞስት ኢኮኖሚካል ነው የምንሆነው፣ ኢኮኖሚካልም ሴፍም ነው የምንሆነው ማለት ነው። ሶ ይህንን ፓርት ኤክስፖርት እናደርጋለን። ይህን ኤክስፖርት ከማድረጋችን በፊት እንዲቀለን እዛ ስንሄድ ኤክሴል ላይ ለመስራት እንዲቀለን፣ እዛም መስራት ይቻላል፣ ፊልተር ማድረግ ይቻላል ግን እዚህ ላይ ማድረግ ይቻላል። ለምሳሌ ኤፍ ዜድ ማክሲመሙ እንዲታየ ነው ፈልገው። ያው ኤፍ ዜድ ማክሲመሙ ካሮክ ያው ይሄ ብትን ይላል ማለት ነው። ሶ ከላይ
ማክሲመም ኖሮ ከትልቁ ወደ ትንሽ እንዲቀንስ እንፈልግ ከሆነ ራዩ ላይ ራይት ክሊክ አርኬ ሶርት ዲሴንዲንግ ወይም ከላይ ትልቅ ነው ወደታች እየቀነሰ ይሄዳል ማለት ነው። ሶርት ዲሴንዲንግ የሚለውን ስንነካ እንደምታዩት 768 690 እያለ እየቀነሰ ወደታች ይሄዳል ማለት ነው። ሶ ይህንን ፓርት እንዳለ ሰሌክት አርጋችሁ ፋይል ላይ ኤክስፖርቴብል ወደ ኤክሴል ቱ ኤክሴል እንበለው። ሶ ትንሽ ሎድ ያደርጋል እንጠብቀው። ሶ ሎድ ካረገ በኋላ እንደምታዩት ኤክሴላችንም እዚህ ጋር ያስቀምጥልናል ማለት ነው። ሶ በዚህ ሜትድ አስቀምጠልን ማለት ነው። አክቹዋሊ ይሄ ሌብል እዚህ ጋር ያሉት ሪሊ ይሄ ለምሳሌ እዚህ ጋር እንደምታዩት ሌብል ሰባት የሚባለው ሌብል የትኛውን ፉቲንግ እንደሚወክል ማየት ከፈለጋችሁ ይህን አጥፉት እና እዚህ ጋር ነው ቺዝ ቤዝ ላይ ከመጣችሁ በኋላ ማርክ እናርጋት ሴት ዲስፕሌይ ኦፕሽን ወይም ደግሞ ቪውስ ከብታችሁ ሴት ዲስፕሌይ ኦፕሽን ትለዋል ክሊክ እናርግ። ሶ ኦብጀክት አሳይንመንት ጋር እንሂድ እና ጆይንት አደሉ የጆይንቴ ሌብል ቅድም እንዳልኳችሁ ወይ ጆይንት ሌብል ይኖረኛል ወይ ዩኒክ ኔም፣ ከሁለት አንዱ ማጥፋት የለብኝም ብያችሁ ነው። እናንተ ያጠፋችሁት ሌብሉን ከሆነ ዩኒክ ኔሙን ታበራላችሁ ማለት ነው። እኔ ለምሳሌ ያለኝ እዚህ ጋር ካያችሁት እኔ ለምሳሌ ያለኝ ሌብሉ ነው። ስለዚህ ሌብሉ ካለኝ እዚህ መጥቼ ሌብሉን ነው ማርክ ማድረገው ማለት ነው። ሌብሉን ማርክ አድርጌ አፕላይ ላለው እንደምታዩት የጆይንቶቹ ሌብል ይመጣል። ይህን ስክሪንሻት ማድረግ ትችላላችሁ በባለፈው እንዳሳየኋችሁ። ለምሳሌ እኔ እዚህ ጋር ሌብል ቱ ይላል። ቱ የምትባለዋ ሌብል ለምሳሌ እዚህ ጋር ብመጣ ቱ የምትባል ትፈልጋላችሁ። ለምሳሌ እዚህ ውስጥ ሶሪ እቻትና ሀያኛው መስመር ላይ ያለችው እቺ ሌብል ቱ እዚህ ጋር ይመጣችኋል። ሎድ እዚህ ጋር ያለችው ሌብል ቱ ወር የዚችኛዋ ፉቲንግ ነች ማለት ነው። ስለዚህ በዚህ መንገድ ሌብሎቹን ከግራፊካል ኢሜጁ ጋር ዲፍረንሽት ማድረግ ትችላላችሁ ማለት ነው። ሶ ቅድም እንዳለው ግሩፕ ነው የምናደርገው ብለናል። ያው ግሩፕ ስናደርግ እንደ ሎዳችንን እያየን ነው ግሩፕ የምናደርገው። ለምሳሌ እኔ በ200 መከፋፈል ብፈልግ ወይም በ200 ሎድ መከፋፈል እችላለሁ፣ ኦር በመቶ መከፋፈል እችላለሁ። ለምሳሌ እኔ በመቶ እንኳን በከፋፍል ከ768 እስከ 6 ቤት ያሉትን አንድ ግሩፕ አረጋቸዋለሁ ማለት ነው፣ ቢጫ ባረገው። ሶ ለዚህኛው አንድ ፉቲንግ ወይም ፉቲንግ ዋን የሚባል ሰራለው። ፕላስ ወደ እነኚህ ጋር ደግሞ ስመጣ ከ500 ቤት ጀምሬ በመቶ ነው ብያቸዋለሁ። ለምሳሌ እስከ 500 እንኳን ቢሄድ ለዚህኛውም የተለየ ከለር ብንሰጥ እችኛዋም ፉቲንግ ቱ ትባላለች። 400 ቤት ላሉትም ለብቻቸው ባስቀምጥ ለእነሱም ከለር ብሰጥ ሶሪ ተመሳሳይ ሆነ። ለምሳሌ እንደዚህ ከለር ብሰጥ እዚችኛዋ ደግሞ ፉቲንግ ስሪ ትባላለች። ይህ ቁጥር በተለቀ ቁጥር ትላልቅ ቢልዲንጎች እየሰራችሁ ሄዳችሁ ማለት በጣም ከተላለቀ ለምሳሌ 2000 ቤት 3000 ቤት ከሆነ ስንከፋፍል ምንከፋፍልበትን መጠን ሊጨምር ይችላል። ለምሳሌ በ400 ልዩነት ሊሆን ይችላል፣ በ300 በ500 ልዩነት ሊሆን ይችላል ምንከፋፍለው ማለት ነው። ግን ያው ኢኮኖሚካል አይደለንም፣ ይህን ማረጋገጥ ትችላላችሁ ማለት ነው። ሌላው እዚህ ጋር መጥቼ 300 ቤቶችን አንድ ላይ አድርጌ ጀስት እዚህ እንደዚህ ከለር ሰጥቻቸው ፉቲንግ ፎር ነው። የመጨረሻዎቹም ደግሞ አንድ ላይ ብናረጋቸው 200 ቤት እና 100 ቤቶችን አንድ ላይ አድርገን ሶ ይህንንም የተለያየ ከለር እንስጠው። ለዚህኛው ፉቲንግ ፋይቭ ብንለው ሶ ይሄ ነው ግሩፒንግ ማለት በተለያዩ ከለሮች ያስቀመጥኳቸው ፉቲንግ ዋን ፉቲንግ ቱ። ይሄ ማለት 17 ወር 19 ኮለም ቢኖረኝም ምሰራው ግን ለአምስት ፉቲንግ ነው ማለት ነው። ሶ ለምሳሌ ለፉቲንግ ዋን የምሰራው አግዣሎት ከቢጫዎቹ ወር ፉቲንግ ዋን ብዬ ከሰየምኳቸው ትልቁን ወስዳለሁ፣ ገቨርኒንጉን ወስዳለሁ። ለምሳሌ እዚህ ጋር የዚህ ገቨርኒንግ ዳታ ይሄ ነው ተደርገዋለሁ ለኤፍዜዱ። ሶ የኤፍዜዱን ክሪስፖንዲንግ የሚክስ እና የማይ እንወስዳለን። ለፉቲንግ ቱም በቀላሉ እኩል ይሆናል ብዬ ይሄ ነው ትልቁ፣ ስለዚህ ይሄን እንወስዳለሁ። ልክ እንደዚህ እያደረግን ለፉቲንግ ስሪም ገቨርኒንጉ ፎርም ፋይፍም አድርገን ለአምስት ኮለም ብቻ ግሩፕ አድርገን እንሰራለን። ሶ ለሁሉም ፉቲንግ ተመሳሳይ ይሆናል ማለት አይዞሌትድ ፉቲንጋችን። ሶ በዚህ መንገድ መስራት እንችላለን ማለት ነው ግሩፒንጉን። ሶ ግሩፕ ካረግን በኋላ ምንድን ነው የምናደርገው? ዲዛይን እንሰራለን ወይም ደግሞ ኤክሴል ሽታችንን ለምሳሌ የተወሰነ ለማስታወቂያ ይሄ አዲሱ ፉቲንግ በመጠቀም አዲሱን ኢቢሴስ ኦር
ኢቢሲኤስ ኤንን በመጠቀም የተሰራ ቴምፕሌት ነው። ጀስት እዚህ ጋር በጣም ቀላሉ ኢንፑት ዳታ አለ፣ ከታች ደግሞ ካልኩሌሽን አለ። ያው ካልኩሌሽን እና አውትፑት ዳታው አለ ማለት ነው። ሶ በአዲሱ ኢቢሲኤስ ከሆነ ያው ሰርቪሲቢሊቲም ጀስት ዲዜል ሎድ ኦር ግራቪቲ ሎድ ኦር ግራቪቲ ሎድ ኮምቢኔሽን ወይም ደግሞ አልቲሜት የምንለው ሁለቱንም ተጠቅመን ዲዛይን የምንሰራበት ኤክሴል ሺት ነው። ሶ እዚህ ሰርቪሲቢሊቲ ይላል። ስለዚህ ስለሚያስፈልገኝ ሰርቪሲቢሊቲ ጀስት ዲስፕሌይ ውስጥ እጅ ሾት የለው በተመሳሳይ እዛው ጆይንት አውትፑት ተመሳሳይ ነው። ሶ እዛው ተመልሼ ግን አውትፑት ኬዜ የሚሆነው ቅድም አልቲሜት አውጥቻለሁ፣ አሁን ደግሞ ሰርቪሲቢሊቲ ብዬ ለሰርቪሲቢሊቲ ያወጣለሁ ማለት ነው። ከዛ ለሰርቪሲቢሊቲም ግሩፕ አድርገን በተመሳሳይ ሁኔታ ከዚህ ጋር እያጣረዝን እናስቀምጣለን ማለት ነው። ሶ በዛ መንገድ ጀስት ኮንክሪት ግሬድ አለኝ። ኮንክሪት ግሬዴን ልክ እንደተጠቀምኩት C25 ሊሆን ይችላል C30 የምፈልገውን አስቀምጣለሁ። ስቲል ግሬዴም ሪባር ታይፔም ስቲሌንም እየቀያየርኩ የፈለግኩትን ማድረግ እችላለሁ። ሪባር ዲያሜትሪም ፕላስ ቢሪንግ ካፓሲቲ ኦፍ ተ ሶይል ያው ከሶይል ታይፕ ኦር ቴስት ተደርጎ የሚመጣውን ቫሉ እናስገባለን። ሰርቪሲቢሊቲ ሎድ ቅድም እንዳለው ፕላስ በእጃችን ስንሰራ ፋውንዴሽን ዲዛይን ካስታወስን የፉቲንጋችንን ሌንግዝ እና ዊድዛችንን አሲዩም ነው የምናደርገው። ሶ አሲዩም ስናደርግ በብዙ አይነት መንገድ አሲዩም አድርገን ነበር፣ ወይም ኤል ኩሎ ከዊድዙ ጋር ወይም ደግሞ ሌንግዙ ኩሎ ከዊድዙ ጋር ብለን፣ ወይም በዚህ በኩል ያለው ሳይድ እና በዚህ በኩል ያለው ሳይድ እኩሎ ብለን አሲዩም አድርገን ልንነሳ እንችላለን። ወይም ደግሞ ኤል ሲካፈል ለቢ የሆነ ሬሾ ቁጥር እንሰጠዋለን፣ ሁለት ሊሆን ይችላል። ወይም ኤልን ስናገኝ ቢ ማለት ቱ ታይምስ ኦፍ ኤል ሊሆን ይችላል። እንደሱ አይነት ሬሾ እንሰጣለን። ሶ በሱ መነሳት ትችላላችሁ። እዚህ ጋር መታችሁ ኤል ኦቨር ቢ ቀስቱን ከፍታችሁ፣ ወይም ደግሞ እናንተ ፈልጉት ኤል ኦቨር ቢ። አሁን ኤል ኦቨር ቢ ነው ካላችሁ ኤል ኦቨር ቢ ሁለት ነው ብንል ሌንግዙ ሲካፈል ለዊድዙ ሁለት መሆን አለበት ነው። ሶ ያ ማለት ለምሳሌ ሌንግዜ አራት ከሆነ ዊድዜ ሁለት ይሆናል ማለት ነው። ሶ በዛ መንገድ መስራት ትችላላችሁ። ኦር እራሳችሁ መስጠት ከፈለጋችሁ ፊክስድ ዊድዝ እና ሌንግዝ ብላችሁ ጀስት ቢን እና ኤልን መውሰድ ትችላላችሁ። ኮለመን ዳይሜንሽን ደግሞ ያው የፉቲንጋችን ጋር ያለውን ወይም ደግሞ የፋውንዴሽን ኮለመናችንን ዳይሜንሽን እዚህ ጋር እናስቀምጣለን ማለት ነው። እዚህ ጋር እንሰጠዋለን። ሶ ወደ ታች ወርደን ዳታዎቻችንን መውሰድ እንችላለን ማለት ነው። ሌላው ሁለተኛው ኤክሴል ደግሞ በድሮ ኢቢሲኤስ የተሰራ ነው። ለምሳሌ እኔ በዚህኛው ኢቢሲኤስ ብንሰራ አይዞሌትድ ፉቲንግ ነው። ሶ እዚህ ጋር ብመጣ ፉቲንግ ግሩፕ ነው። ለምሳሌ ሱፐር ስትራክቸር ሎድ አለ፣ ዊች ኢዝ ፒ የምንላት ሎድ አለች። እዚህ ጋር አሁን ከፋፊ እያስቀመጥኳት ለምሳሌ 768.98 ይላል። እዚህ ጋር ብትቼ 768.98 ብዬ ጽፋለሁ። ፕላስ ኤምኤክስ እና ኤምዋይ አለኝ አውጥቻቸዋለሁ። እዚህ ጋር እንደምታዩት 1.6 እና 0.47 የሚላለ ኔጌቲቭ 0.47 ነው እንዳንረሳው። ሶ 1.6 እናስገባለን። እዚህ ጋር መተን 1.6 አለን። በኤምዋይ ደግሞ ኔጌቲቭ 0.47 ይኖረናል ማለት ነው። ሶ በዚህ መንገድ እናስገባለን። ኮለመን ዳይሜንሽናችን ከረሳ ነው ተመልሰን ለምሳሌ ኤሊቬሽን ላይ ሄደን ኤሊቬሽን ጋር ከሄደን በኋላ እቺን ወደ ፉቲንግ የምታገናኘንን ኮለም ወይም ፋውንዴሽን ኮለም የምትባሏል ጀስ ማየት ነው። አሳይመንት ሄዳችሁ ኮለመን 25x5 ይላል። ስለዚህ እዛው እንመለስና ኤክሴላችን ጋር 0.25x0.25 መሆኑን እዚህ ጋር እንነግረዋለን ማለት ነው። ፕላስ ፋውንዴሽን ዴፕዝ ነው፣ ወደ ታች ምን ያህል ኮፈርን ነው። እኛ 2.5 ነው ቲንክ ያደረግነው፣ 2.5 እናደርጋለን። ቢሪንግ ካፓሲቲ ኦፍ ዘ ሶይል ያው አልቲሜት ቢሪንግ ካፓሲቲ ኦፍ ዘ ሶይል ከሶይል ቴስት ነው የምታገኙት። እኔ ለምሳሌ 400 ላድርገው ገስ ነው ያደረኩት። ባይ ዘ እንደ ኤሪያው እና እንደ ሶይል ታይፑ ይለያያል። ያው የመሸከም አቅሙ ስለሆነ ከቴስት ሪዛልት ነው የሚገኙት። ሌላው ፉቲንግ ዳይሜንሽን ነው። እዚህኛው ቴምፕሌት ላይ ፉቲንግ ዳይሜንሽናችን እኛ ነው የምንሰጠው። ቅድም እንደነገርኳችሁ ቅድም ያሳየኋችሁ መጀመሪያ ላይ ያሳየኋችሁ ቴምፕሌት ላይ በብዙ አይነት መንገድ ነው የምትሰጡት፣ ወይ ኤል ኦቨር ቢ ኦር ፊክስድ ቢ ኦር ፊክስድ ኤል ወይም ደግሞ ሁለቱንም ቢንም ኤልንም በመናገር ብያችሁ ነበር። ሶ እዚህ ላይ የሚጠቀመው አንዱን ብቻ ነው፣ ዊች ኢዝ ፊክስድ ቢ ኤንድ ኤል የሚባለውን ወይም ደግሞ ራሳችን የምናስገባበትን ማለት ነው። ሶ እንደምታዩት ለምሳሌ 1.2 በ1.2 ሜትር ፓድ ወይም ኤል ኤክስ እና
ኤልዋይ አስቀምጦልናል። ዴፕስ ደግሞ ያው የፓዱ ዴፕስ ነው። ለምሳሌ እኔ 25 ሳንቲ ብጠቀም 0.25 ብለው 25 ሳንቲ ዴፕስ እንደማለት ነው። ዚ የፓድ ዴፕስ እንደማለት ነች። ሶ ፉቲንግ ኤሪያ ያው ራሱ ነው የሚያበዛው፣ ሁለቱን አብዝቶ ኤልክስ ኤል ዋይን ፉቲንግ ኤሪያ ይሰጣል። ሶ ወደ ታችን የመጣችሁ ታያላችሁ፣ ኢረር ካለ መስተካከል አለበት ማለት ነው። ሶ ወደዚህ አካባቢ ትመጣው፣ ለምሳሌ ቼኪንግ ቢሪንግ ፕሬሪር ይላ ኢረር ኢረር ይላል። እነዚህ ፖይንቶች ኢረር ናቸው። እዚህም ጋር ካያችሁ ቫሊዩ ቫሊዩ ማለት ኢረር ናቸው እንደማለት ነው። ለምሳሌ አንደኛ ዴብዚን 50 ሳንቲም እናድርገው። ጀስት ዴብዚን 50 ሳንቲም ካረኩ በኋላ ፉቲንግ ዳይሜንሽንን ወይም ሄሊክስ ታይምስ ኤል ዋይን ለምሳሌ እኔ 1.5 በ1.5 ስኩዌር ባረገው 1.5 በ1.5 አድርጌ ቼክ አደርገዋለሁ ማለት ነው። ሆኖም ካያችሁት ማክሲመም ሶይል ፕሬሸራችን ዊች ኢዝ እዚህ ጋር ያስገባነው አልቲሜት ቢሪንግ ካፓሲቲ ላይ ችግር አለ፣ ያው ቼክ ማድረግ ይኖርብናል። ለምሳሌ እኔ 480 ብጠቀም ልክ እንደምታዩት ፓስ ያደርግላቸዋል ማለት ነው። ግን ያው 400 ሊሆን ይችላል እንደ ሶይል ታይፓችሁ ነው ብያቸዋለሁ ቅድም። ሶ ተመሳሳይ ግን ከሆነ ጀስት ዴፕዛችንን እና ኤልዋይን ኤልክሳችንን እየጨመረ ቼክ ማድረግ እንችላለን። ትራያል እንዲረር ለምሳሌ እኔ 2x2 ሜትር ባደርገው እንደምታዩት ጀስት በ400 ቢሪንግ ካፓሲቲው 2 ሜትር በ2 ሜትር ፓድ የመጣውን አግዣሎድ ይሸከምልኛል እያልኩ ነው። ግን እንዳያችሁኝ ከ1.5 ዘልዬን 2 ሜትር በ2 ሜትር ከሄድኩት ኢኮኖሚካል መሆን ከፈለገን ለምሳሌ 1.6 በ1.6 ብላችሁ ቼክ ማድረግ ይጠበቅባቸዋል። ፓስ አድርጓል። ያው ብዙ ጊዜ መጠንቀቅ ያለባችሁ ከእንትን አንጻር ከወርኬቢሊቲ ወይም በኋላ ሲሰራ ሰርቪሲቢሊቲው መታወቅ አለበት። በኋላ ሲሰራ 1.6 መለካት ሊከብድ ይችላል ወይም አይችልም የሚለውን ኮንሲደር ማድረግ አለባችሁ። ብዙ ጊዜ የማይቻለው 1.65 በ1.65 ማለት አትችሉም። ዊችዝ በኋላ ፓዱን ፎርምወርኩ ሲሰራ በጣም ከባድ ስለሚያደርገው ማለት ነው። ስለዚህ እነሱ ላይ መጠንቀቅ አለባችሁ። ሶ ይህን ካስተካከላችሁ በኋላ እዚህ ጋር ፓስ ማድረጉን ቼክ ታደርጋላችሁ። ፕላስ እዚህ ጋር መታችሁ ቫሉ መሆናቸውን ኦር ፓስ ማድረጋቸውን ቼክ ማድረግ አለባችሁ። ኤኒቲንግ ኢረር ካለ ሪቫይዝ ማድረግ አለብን፣ ከላይ ያሉትን ኢንፑት ያደረግናቸውን ዳታዎች ማለት ነው። ሶ እዚህ ጋር እንደምታዩት ምንም አይነት ኤረር የለም። ሶ እዚህ ጋር መታችሁ የምትጠቀሙትን ባር ዲያሜትር መምረጥ ትችላላችሁ። እኔ ባለ 14 የምጠቀም ከሆነ ባለ 14 ሶ እዚህም ጋር ትቼ ባለ 14 ሳረገው ራሱ እዚህ ጋር ያሉትን ዳታዎች ጀነሬት አድርጎ ይቀይረዋል። ያው ቴምፕሌት ስለሆነ ነው፣ ፎርሙላ የገባበት ስለሆነ ነው። ሶ ባለ 14 ነው የተጠቀምኩት። ሶ እዚህ ጋር ስትመጡ ስፔሲንግ ይላል፣ ያው 158 ቶንስ ይላል። ሶ ነምበር ኦፍ ባር ይሰራል። እዚህ ጋር ነው 7.7 7.7 ያ ማለት በኤልኤክስ እና በኤል ዋይ ዳይሬክሽን የሚደረደረው ብረት ኤን ነምበር ኦፍ ባራችን 7.7 ነው ይላል። ሶ ያ 7.7 የሚባል ብረት የለም፣ ያው ይጠጋጋል ወደ 8። ሶ እዚህ ጋር ንብደት ተጠጋግተው ነምበር ኦፍ ባራችን 8.8 ሴንተር ቱ ሴንተር 150 ማለት ነው ስፔሲንጋችን ብሎ ያስቀምጥልናል ማለት ነው። ሶ በዚህ ሜትድ አይዞሌትድ ፉቲንጋችንን ዲዛይን ማድረግ እንችላለን ማለት ነው። ሶ ዲዛይን ማድረግ እንችላለን። ስለዚህ እናንተ ኢዝሊ የየግሩፑን የኤፍቱንም የኤፍስሪንም የኤፍፎርንም የኤፍፋይፍንም በዚህ መንገድ ዲዛይን ታደርጋላችሁ ማለት ነው። ለዚህ ሁሉ ይሰራል ማለት ነው። አሁን ዲዛይን ያደረኩት በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሶ ስለነበረን ጊዜ በጣም አመሰግናለሁ። ጥያቄ ካላችሁ ኮሜንት ቦክስ ላይ ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። ባባይ